ኦኬ አመሰግናለሁ። በሬውን ነኝ። እሺ ዛሬ የማሳያችሁ DHIS 2 ወይም ዲስትሪክት ሄልዝ ኢንፎርሜሽን ማኔጅመንት ሲስተም ቨርዥን 2 ሶፍትዌር እንዴት እንደሚጫንና እንዴት ኮንፊገር እንደሚደረግ ሙሉ ስቴፑን አሳያችኋለሁ። እኔ ሶፍትዌሩ የራሴ ስላለኝ ኦልሬዲ ዳውንሎድ ማድረግ አይጠበቅብኝም። ሄር እዚህ ጋር እንደምታዩት ትሬኒንግ ማቴሪያል ውስጥ ገብቼ የራሴ DHIS 2 የሚል ሶፍትዌር አለኝ። ይሄ ሶፍትዌር DHIS 2 2.27 ዊንዶውስ 64 ቢት ኦፕሬቲንግ ሲስተም ነው ሰፖርት የሚያደርገው። እንደገና ዊንዶውስ 7 ወይም ዊንዶውስ 10 መሆን መቻል አለበት ማለት ነው። ይሄን እንዴት ቼክ እናደርጋለን? እዚህ ጋር እንመጣና this PC የሚለው ላይ ፕሮፐርቲ 64 ቢት ኦፕሬቲንግ ሲስተም ቤዝድ ፕሮሰሰር ነው የኔ ኮምፒውተር ማለት ነው። ስለዚህ ይሄን ሶፍትዌር ምን ማድረግ ይችልኛል ማለት ነው? መጫን ይችልኛል ማለት ነው። ኮምፓቲብል ነው ማለት ነው። therefore እዚህ ጋር ራይት ክሊክ አድርጌ ልክ እንደ ሌሎቹ ሶፍትዌሮች ምን እላለሁ ኢንስቶል አደርገዋለሁ ማለት ነው። ኦኬ ቀጣይ ምን አደርጋለሁ? ይቅርታ ትንሽ በትዕግስት መጠበቅ ይጠበቅብናል። ትንሽ ሶፍትዌሩ ከበድ ስለሚል ያው እንደ ኮምፒውተሮቻችን ፍጥነት ስለሚወሰን ያው በትዕግስት እንጠብቀዋለን። ኔክስት ያሉ ልክ እንደ ሌሎች ሶፍትዌሮች እንሄዳለን ማለት ነው። እዚህ ጋር ይቅርታ this password this entire password for the postgres SQL supervisor ይላል። እቺ ፓስዋርድ በኋላ እናየዋለን። ፒጂ አድሚን ስንገባ የሰርቨሩ ፓስዋርድ የምናስገባት ናት ማለት ነው። ስለዚህ እቺን ፓስዋርድ ፖስትግረስ ብለን በኋላ እናስገባለን ማለት ነው። ኦኬ ተከተሉኝ። አመሰግናለሁ እኔ ጋር ስላላችሁ። ኔክስት እያልን መቀጠል ነው። ከዛ በኋላ ኢንስታሌሽን ጀምሯል። ያው ትንሽ ጊዜ ወሰድ ያደርጋል። ያው በትዕግስት መጠበቅ ይኖርብናል። እስከዛ አንዳንድ ነገሮችን ማስራት እንችላለን። እስኪ አብረን አንዳንድ ነገር ነኝ። ይሄ ሌላ አፕሊኬሽን ነው ይቆያል ነው። ኢንትሮዳክሽን ቱ DHIS 2 በሚል ነገር እስኪ ስላይድ እንክፈትና አብረን እያነበብን እንቆይ። ኢንስታሌሽናችን እስከሚቀጥልልን ማለት ነው። ያው ትንሽ ጊዜ ይወስዳል። አብረን በትዕግስት መጠባበቅ ይኖርብናል ማለት ነው። ኦኬ ከዚህ እንደምትመለከቱት DHIS 2 ሪጂናል ማስተር ቲኦቲ አዳማ ኖቨምበር 2040 ሶሪ 2024 2017 ነው። ለሶፍትዌሩ ኢንትሮዳክቶሪ ዩዘር ማኑዋል የተዘጋጀበት ዩዘር ትሬኒንግ ማኑዋል ነው። እስኪ አብረን ምን አለው የሚለውን ነገር ነው። just as we know in most health sectors, especially in primary health care unit and higher end low level service area ወይም ምን ማልፈልጌ ነው ሁላችን እንደምናውቀው ትልልቆቹ ብቻ ሳይሆን ሁሉም ማለት ይቻላል የጤና አገልግሎት የሚሰጥባቸው ተቋማት መረጃዎች እንዴት እንደሚጠናቀሩ የምናውቀው ጉዳይ ነው። ይሄን ወረቀት የምታዩት ነገር ነው። ልክ ይሄን መረጃ ነው እንግዲህ በአንድ ጠቅላላ አድርገው ኮምፒውተራይዝ ሲስተም ተጠቅመን ናሽናል ሌቭል ለሪፖርት ለብዙ ነገሮች እንድንጠቀምበት በአንድ ሴንትራል ዳታቤዝ የማስቀመጥ ስራ ነው ማለት ነው። the basics what is DHIS 2 የሚለውን ስናይ ቼክ እናድርጋት። ኦኬ ፕሮግረሳችን አሪፍ ነው። District Health Information System DHIS is a system tool for collection, validation, analysis, and presentation of aggregate or individual data. It is an integrated system of tools that helps operate